ሰላም ውድ ተመልካቾቼ፣ የምታዩት ቦርከና ዳር እየለማ ያለ የግብርና ማሳ ነው ማለት ነው። እንግዲህ ሀገራችን በዚህ መልኩ እየለማ ይገኛል። እንደምታዩት የውሃው በጄኔሬተር እየተሳበ በጣም ብዙ ነገሮች እየለሙ ይገኛሉ ማለት ነው። እንግዲህ እንደምታዩት የተለያዩ አትክልቶች ጥቅል ጎመን፣ ሰላጣ፣ ቆስጣ፣ ቲማቲም፣ ቃሪያ፣ ጎመን፣ የተለያዩ አይነት ካሮት እንደምታዩት እየለማ ይገኛል ማለት ነው። ሀገራችን ላይ ከሰራንበት በጣም ብዙ ለውጥ ማግኘት ይቻላል እና በጣም ደስ ይላል። እንደዚህ ሰው የለፋበትን ጥቅም ሲያገኝ ደስ ይላል ማለት ነው። እንግዲህ የመስኖ እርሻ በመስኖ ሲሆን ደግሞ ጥሩና የተሻለ ምርት ይሰጣል። ይህም ደግሞ ህይወትን መለወጥ የሚችል ስራ ነው ማለት ነው። እንግዲህ እንደምታዩት ይሄ ሁሉ የምታዩት ማሳ በሙሉ እየለማ የሚገኝ ማሳ ነው ማለት ነው። በዚህ ጋር በቆሎ አለ፣ ቲማቲም አለ፣ ሁሉ ነገር እዚህ ጋር እንደምታዩት እየተሳለ አሁን እዚህ አልፋ እዚህ ጋር የደረሰ በቆሎ አለ እንደምታዩት። እዚህ ጋር እያጠጡ ነው፣ ሰላጣ እያጠጡ ነው የሚሉት። በጣም ደስ ይላል። እሺ በጣም ደስ ይላል። እዚህ ጋር እንደምታዩት እንግዲህ በዚህ በኩል እንግዲህ ወንዙ በዚህ የሚያልፍበት ነው። ጄኔሬተሩ ያለው እንግዲህ እዚህ ነው። ዋተር ፓምፑ ከዚህ ወንዝ ለመሳብ ሰላም ነው። እንዴት ነህ? እንግዲህ በዚህ መልኩ ቦርከናን እየተጠቀሙበት ይገኛሉ። እዚህም ጋር ሌላ ጄኔሬተር አለ። በየቦታው ነው ጄኔሬተር ያለው። ምን ያህል ጥቅም እየሰጠ እንደሆነ እንግዲህ መረዳት ይቻላል።
እዚህ ጋር የምታያቸው የተለያዩ አይነት የአእዋፋት ዝርያዎች አሉ። ካኪሳ፣ ሌዘር ኩዱ ወይም ደግሞ አባ ኮዳ የምንለው የአእዋፍ አይነት እዚህ ጋር እንደምታዩት ማለት ነው። እዚህ ጋር የምታዩት ቦርከና እንግዲህ ሌላው የሚሰጠው አገልግሎት የአሸዋ ማውጣት፣ አሸዋም ከቦርከና ወንዝ አሸዋን እያወጡ ለቤት መስሪያነት ይጠቀሙታል ማለት ነው። እንደምታዩት ይሄ የመኪና መሄጃ መንገድ ነው። እነዚህ አሸዋ የወጣባቸው ቦታዎች ናቸው የጎረጎዱት።